ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ቤቲ ነኝ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? ዛሬ እንግዲህ ከርዕሱ ላይ እንዳያችሁት ቂቤ ለመቀባት እየተዘጋጀ ነው። እንግዲህ እናንተም ቂቤ እንድትቀቡ ሞቲቬት ለማድረግ ነው። ቂቤ እንግዲህ እንደምታውቁት ለጸጉራችን፣ ለፊታችን በጣም ቆንጆ ነው። ምንም ጥያቄ የለውም። በጣም ብዙዎቻችሁ ታውቃላችሁ ማለት ነው። እንግዲህ እኔ ዛሬ ከሻወር በኋላ የቀን ውሌን የምጀምረው ቂቤ በመቀባት ነው ማለት ነው። እኛ ጋውን ጠዋት ነው። ስለዚህ ቂቤ እንዴት አድርጌ ቤት ውስጥ እንደማወጣ ከዚህ በፊትም አሳይቻችኋለሁ፣ ላስት ይር አስታውሳለሁ። ግን ዛሬም ደግሞ በድጋሚ ያላያችሁ ካላችሁ፣ የማታውቁም ካላችሁ እንዴት ቤት ውስጥ ቂቤ አውጥተን እንደምንቀባ አሳያችኋለሁ። ስፔሻሊ በስደት ላይ ያላችሁ እህቶቼ ቂቤ እንዴት አውጥተን እንደምንቀባ የማታውቁት ልትኖሩ ስለምትችሉ በዚህ አጋጣሚ እንድታዩት ፈልጋለሁ። ስለዚህ አሁን ቂቤ ለመቀባት ስዘጋጅ ለምን ቪዲዮ አልቀርጽም ብዬ ነው እንጂ ከዚህ በፊትም አሳይቻለሁ፣ ዛሬም ደግሞ በድጋሚ አሳያቸዋለሁ ማለት ነው። እንግዲህ በስደት ላይ ያላችሁ እህቶቼ ቂቤ የሚወጣው በሄቪ ዊፕ ክሬም ነው። እንግዲህ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ፣ ግን ይህን ቪዲዮ የማታውቁትም ካላችሁ እንድታዩት እንግዲህ በትህትና ጠይቃለሁ ማለት ነው። እንግዲህ በዚህ ጋር ሄቪ ዊፕ ክሬም አለኝ ኦርጋኒኩ። በዚህ ነው እንግዲህ የምናወጣው ማለት ነው። ከዚህ በፊትም እንዳሳየኋችሁ ማለት ነው። እንግዲህ እንዴት አድርጌ እንደማወጣ ቤት ውስጥ አሳያችኋለሁ። እንግዲህ ይሄኛው ኦርጋኒክ ነው። ከዚህ በፊትም በኦርጋኒክ ነው ያሳየኋችሁ። ያው ጥሩ ነው፣ ኦርጋኒክ ነገር ይመረጣል ምን ጊዜም። ስለዚህ ኦርጋኒክ ቢሆን ደግሞ ሞር ይመረጣል። ስለዚህ ዊፕ ክሬም ብላችሁ በተለያየ ሳይዝ አለ፣ ከዚህ በላይ ትልቅ አለ፣ በዚህ የሚያክል አለ። በምትፈልጉት ሳይዝ ገዝታችሁ መጠቀም ትችላላችሁ። ግን መናገር የምፈልገው ከዚህ ራሱ የሚወጣው ቂቤ በጣም ብዙ ነው። በቃ ሁለት ሰው ያስቀባል ከዚህ ራሱ የሚወጣው ማለት ነው። አሁን አሳያችኋለሁ እንዴት አድርጌ እንደማወጣ እንዴት እንደምቀባ። ስለዚህ እናንተም ተቀቡ ብዬ ነው የምመክረው። እንግዲህ ዛሬ ቅዳሜ ነው፣ ሰኞ ደግሞ ለእኛ ለኦርቶዶክስ እምነት ተከታዮች የፋሲካ ጾም ይገባል። ስለዚህ ጾሙ ከመግባቱ በፊት ቂቤያችሁን መቀባት ትችላላችሁ። ስለዚህ አሁን እንዴት አድርገን ቂቤያችንን ቤት ውስጥ እንዴት አድርገን አውጥተን እንደምንቀባ አሳያችኋለሁ። ቀጥታ ወደ ቪዲዮ እንሄዳለን፣ አብራችሁን ቆዩ። እዚህ ጋር እንግዲህ መግቢያ ላይ እንደነገርኳችሁ ቂቤውን ለማውጣት የሚያስፈልገን ሄቪ ዊፕ ክሬም ነው። በመቀጠል ውሃ ያስፈልገናል። እንግዲህ ውሃችሁ ደግሞ ቀዝቃዛ ቢሆን ይመረጣል፣ ምክንያቱም ስትቀቡት ቂቤውን ቅዝቅዝ ብሏችሁ እንድትቀቡት ማለት ነው። በጣም ደስ ይላል አናታችሁ ላይ ቅዝቅዝ ሲላችሁ። እንግዲህ እዚህ ጋር የጁስ ብለንድ ማረጊያ አለኝ፣ እንደተለመደው በሱ ነው የምሰራው ማለት ነው። እንግዲህ ዊፕ ክሬምን ከጨመርኩ በኋላ ቀዝቃዛውን ውሃ እጨምራለሁ ማለት ነው። እንዳልኳችሁ እንግዲህ ውሃችሁን በደንብ አድርጋችሁ ቅዝቅዝ አድርጉት። ከፍሪጅ ነው ያወጣሁት በደንብ አቀዝቅዤ፣ ከዛ ውሃውን እጨምራለሁ። እንደምታዩት ከዛ እንግዲህ ከድነን ሎ የሚለውን እጫነዋለሁ። ከዛ በኋላ ልክ እንደ ጁስ በቃ መፍጨት ነው። እንደምታዩት እንግዲህ እንዳያችሁት በደንብ አድርጎ ልክ በቃ ጁስ እንደምንፈጨው በደንብ እየወዘወዘ እየናጠ ማለት ነው። ማሽኑ በደንብ አድርጎ ውሃውን ከስር አድርጎ ቂቤውን ከላይ አድርጎ ያወጣልናል ማለት ነው። በጣም የሚገርም በጣም የሚያምር ቂቤ ነው የሚወጣው። እንግዲህ እንደምታዩት ቂቤውን እየለየሁት ነው። አያችሁት? ውሃው ከስር አሬራ አሬራ አለው ማለት ነው። ከላይ ደግሞ ቂቤው ማለት ነው። እንደምታዩት ይኸውላችሁ እየለየ በቃ ይሄንን እንግዲህ ከውሃው እየለያችሁ ከፈለጋችሁ በማንኪያ ከፈለጋችሁ በእጃችሁ ጭምቅ እያረጋችሁ
ማውጣት ትችላላችሁ። እንግዲህ እንደምታዩት ቂቤን እየለየሁት ነው ማለት ነው። በደንብ አድርጌ የማሽኑን ቢላ አወጣውና ከዛ በእጄ በደንብ እየለየው ከአሬራው እየለየው አወጣዋለሁ ማለት ነው። እንግዲህ አገራችን አያቶቻችን በፊት በእንስራ ምናምን ነው የሚንጡት። እኛ ደግሞ እንግዲህ በዘመናዊ መልኩ በማሽን ቅቤያችን አውጥተን መቀባት እንችላለን ማለት ነው። እንደምታዩት ይውላችሁ እንዴት እንደሚያምር ሽታው ራሱ በጣም ደስ የሚል ቅቤ ነው። እኔ እንግዲህ ከዚህ በፊትም ያው እቀባለሁ አልፎ አልፎ እየሰራው፣ ስለዚህ አውቀዋለሁ። እንግዲህ እንደዚህ ሰርታችሁ የማታውቁ ልጆች እንደዚህ እያረጋችሁ ቅቤ በቤታችሁ በቀላሉ እያወጣችሁ መቀባት ትችላላችሁ። እንዴት እንደሚያምር አያችሁት? በጣም የሚያምር ቂቤ ነው። እንግዲህ ልክ ሀገራችንን ነው እዚህ ጋር ያስታወሰኝ። በስኒ በሀገራችን ስኒ እንደዚህ ጥፍጥፍ አድርገው እናቶቻችን በፊት ኢትዮጵያ ሲሸጡ አስታውሳለሁ። ያንን ለማስመልከት እና በጣም ደስ ስለሚል በቃ ባህላችንን፣ እኔ ባህሌን በጣም ነው የምወደው እና ያንን ለማሳየት ነው። እንግዲህ በስኒ ጥፍጥፍ አድርጌ እናቶቻችን እንደሚያረጉት አድርጌዋለሁ። እንደምታዩት በጣም ነው የሚያምረው። እንግዲህ አንዱን ስኒ እቀባለሁ ማለት ነው። አንዱን ስኒ ደግሞ ጓደኛዬ ትቀባለች። ስለዚህ በእንደዚህ መልኩ እንግዲህ እንዴት የሚያምር ቂቤ እንደሰራው አያችሁት አይደለ? በጣም ነው የሚያምረው። እንግዲህ አሁን ደግሞ ስቀባ አሳያችኋለሁ። እንግዲህ ቅድም እንዳልኳችሁ ከዛች ከምታክል ክሬም ይሄ ሁሉ ቂቤ ወጥቶታል ማለት ነው። ስለዚህ አሁን ይሄ አንዱ ስኒ ሙሉ በቂ ነው ለእኔ። ሲቀልጥ በቃ በደንብ ነው የሚያዳርሰው። ስለዚህ እንዳልኳችሁ አያችሁት፣ ከትንሿ እንኳን ሁለት ስኒ ወጣው ማለት ነው። እንግዲህ እንዳያችሁት ስኒውን ጥፍጥፍ አድርጌ ሙልት ብሏል ስኒው። ስለዚህ እንግዲህ አሁን እንደ ልማዴ ከፈል ከፈል እያረኩኝ ቂቤን በደንብ አድርጌ ቀባለው፣ ራስ አድርጌ ማለት ነው። እንግዲህ ከመሀል ነው የምጀምረው ቆንጆ አድርጌ። ድሮ እናቶቻችን አስታውሳለሁ፣ አያቴ ቂቤ ስቀባ ስትቀባኝ ነይ ቁጭ በይ ትለኝና ከመሀል ነው የምትጀምረው ማለት ነው። መሀሉን ጸጉሬን ክፍል ታረግና፣ ስለዚህ ከአያቴ የተማርኩትን እንግዲህ እኔም እናቴም ትቀባኝ ነበረ፣ ግን አያቴ ደግሞ እንደዚህ መሀሉን ክፍል አድርጋ በደንብ አድርጋ ስትቀባኝ አስታውሳለሁ። ስለዚህ ከእናቶቻችን ከአያቶቻችን የተማርነውን እንደዚህ አድርገን በደንብ አድርጎ ራስ በማድረግ መቀባት እንችላለን ማለት ነው። እንግዲህ ከፈል ከፈል እያረኩ ቂቤን በደንብ አድርጌ ይቀባለሁ። እንደምታዩት እንግዲህ ራስ እያረኩ ቆዳውንም ከወጽ ከላይም ጸጉሩን ቅብት እያደረግኩት ነው። በደንብ አርጋችሁ ራስ አርጋችሁ መቀባት ነው። ቂቤ ደስ ይላል ሲቀቡት። በቃ ከዛ በኋላ ደግሞ ስትታጠቡ ጥርት አርጋችሁ መታጠብ ነው። ሌላ ምንም ችግር የለውም። ጥቅሙ ነው እንጂ የሚበዛው ጉዳት የለውም። እንዳይሸት እንግዲህ አስተጣጠብ ማሳመር ነው። እንግዲህ በሻምፖ ሙልጭ አርገን መታጠብ ነው። ከዛ ግን ጥቅሙን እንግዲህ የቂቤን ጥቅም ታቁታላችሁ። ቆንጆ ነው ለቆዳችን፣ ለጸጉራችን፣ እንዲሁም ለፊታችን። በቃ ውዝት ነው የሚያረገን ቂቤ ተቀብተን ከታጠብን በኋላ። በነገራችን ላይ ቂቤ ስንቀባ ለጸጉራችን ብቻ ሳይሆን በጸጉራችን በአናታችን ቀዳዳ ገብቶ ወደ ፊታችን በቃ ፊታችን ውዝት ነው የሚያደርግልን ማለት ነው። ስለዚህ ቂቤ በጣም ቆንጆ ነው። ከዛ እንግዲህ እንደምታዩት አሁን በመቀጠል ፊቴን ታጥቤ ነው ቪዲዮን መቅረጽ የጀመርኩት። በንጹህ ፊት ላይ ፊቴን እስቲም አረገዋለሁ የፊቴ ቀዳዳ እንዲከፈትና የምቀባው ቂቤ ዘልቆ እንዲገባ ማለት ነው። ፊቴን ስቲም ካረኩ በኋላ ቂቤን እቀባለሁ ፊቴን ማለት ነው። እንግዲህ ስቲም የሚጠቅመው ከዚህ በፊትም ነግሬያቸዋለሁ፣ ቆዳችሁን የፊታችንን ቀዳዳ ለመክፈት ነው። ከዛ የምንቀባው ነገር ዘልቆ እንዲገባ ነው የሚረዳን። ስለዚህ እንግዲህ እንዳያችሁት ስቲሜን አድርጌ ጨርሻለሁ። ከዛ በንጹህ ፔፐር ታውል ፊቴን ቀስ እያደረግኩ ከፈለጋችሁ በፎጣ ከፈለጋችሁ በፔፐር ታውል ቀስ እያላችሁ ስቲሙ ያላበኝን አነሰዋለሁ ማለት ነው። ከዛ ቂቤን እቀባለሁ። እንግዲህ ስኒ ውስጥ ቅድም ጸጉሬን ስቀባ ትንሽዬ ጥርግራጊ የቀረውን እሱን ፊቴ ላይ እቀባዋለሁ ማለት ነው። በቂ ነው፣ ብዙም ስለማይፈጅ ፊታችን በደንብ ጠራርጌ እንግዲህ ጥሩ በቂ ቂቤ አግኝቻለሁ ማለት ነው። ስለዚህ ፊቴ ላይ እቀባዋለሁ።
በጣም ነው ደስ የሚለው። በቃ ፊታችሁ ራሱ ውዝት ነው የሚለው ቂቤ። በቃ ተቀብታችሁ ስትታጠቡት ፊታችሁ ልስልስ ውዝት ነው የሚለው። በጸጉራችሁም የተቀባችሁት ወደ ውስጥ ስለሚገባ በቃ ፊታችሁ ወዛም ይሆናል። የሆነ ደስ የሚል በቃ ናቹራል የሆነ ፊት ነው የምታገኙት። በጣም ደስ ይላል። እንግዲህ እንደምታዩት ቂቤን ቅብት አልኩኝ ፊቴን። ከዛ በመቀጠል እንግዲህ ይህንን ከዚህ በፊትም ባለፈው ሳምንት አሳይቻችኋለችን ስቲመር፣ ሲምፕል የሆነች ስቲመር ናት እና ለቂቤም ትሆናለች ብዬ ነግሬያችሁ ነበረ። ባለፈው ማስክ ስንቀባ አሳይቻችኋለሁ። ስለዚህ ችን ስቲመር ቂቤን እንዲያቀልጥልኝ ለሰላሳ ደቂቃ አደርግና በቃ በስልኬ ላይ ማንበብ የምፈልገውን እያነበብኩ ባለፈው እንዳልኳችሁ መጽሔትን ማንበብ ከፈለጋችሁ የምታደርጉትን እያደረጋችሁ መቆየት ትችላላችሁ። ከዛ ስቲሚንግ ከሰላሳ ደቂቃ በኋላ አድርጌ ከዛ ሻሼን አስሬ ላስቲኩንም አላወጣውትም። ትንሽ ቆይቼ ነው የምታጠበው። ቂቤውን በደንብ ስቲሙ አቅልጦልኛል፣ ግን ትንሽ መዋል እፈልጋለሁ። አንዳንድ ነገር እየሰራው እየተንጎዳጎድኩ ሞር ይቆይልኛል ማለት ነው። ፊቴ ላይ ያለውንም አሁን አልታጠበውም እንደዚሁ እንዳለው። ቡናዬን እንደምታዩት እንግዲህ የጠረጴዛ ቡና በቃ ቀለል ያለች በትንሽ ቴብል አድርጌ እዛው የተቀባውበት ቦታ ቦታም ሳልቀይር፣ ምክንያቱም ቅቤ ስለተቀባ ወደ ሶፋ ወደ ሳሎን ምናምን ሌላ ቦታ መሄድ አልፈለግኩም። እዚችው ላይ ትንሽ ቴብል አምጥቼ ቀለል ያለ በቃ የጠዋት ቡና ረከቦት ምንም ሳላቀርብ በቃ ሲምፕል የሆነ ቅቤ ከተቀባው በኋላ እዛችሁ ቁርሴንም እበላለው ቡናዬንም እጠጣለው። እንግዲህ ጭሱም ጨስ ጨስ እያለ ነው እንደምታዩት። እኔ ቡላ የቡላ ገንፎ በጣም ነው የምወደው። እንደዚህ ብዙም ለገብስ ገንፎ ይሄ ለሌላው ገንፎ ብዙም ግድ ስለሌለኝ ትንሽ የሚበላልኝ የቡላ ገንፎ ነው። ቀለል ስለሚለኝ በጣም ነው የምወደው። እሱም በቂቤ አርጌ ቆንጆ አርጌ ሰርቸዋለሁ። ብትቀምሱት በጣም የሚጣፍጥ ቡላ ነው። በቂቤ አድርጌ እንግዲህ ሰርቸዋለሁ። ዛሬ እንግዲህ ወደ ውስጥም የሚገባው ቂቤ ነው፣ የምንቀባውም ቂቤ ነው። ቂቤ በቂቤ ነው ማለት ነው። ስለዚህ እንግዲህ የቁርስ ሰዓቴን እና የጠዋት ሰዓቴን ቂቤ በመቀባት ጀምሬዋለሁ ማለት ነው። እንግዲህ እንደምታዩኝ ቡላዬን እየበላው ነው። በስማም በጣም የሚጣፍጥ ቡላ ነው፣ ልነግራችሁ አልችልም። እኔ በቃ ገንፎ እንዳልኳችሁ ብዙ ስለማልወድ በቃ እንትን ይለኛል፣ የገንፎ ፍቅር ብዙ ስለሌለኝ የሆነ ገንፎ ካማረኝ ቡላ ነው የምሰራው። ቡላ ግን በቃ የሆነ ይገባልኛል፣ ቀለል ብሎ እወደዋለሁ። እና እንደዚህ በቂቤ ሰርቼ እንግዲህ እንደምታዩት ቡላዬን እየበላው ነው። በጣም ስለጣፈጠኝ ማቆም አልቻልኩም እና ቆንጆ ቡላ ነው። ቡናዬንም እንግዲህ አፍልቼ ቀለል ባለ መልኩ ስቆላ ምናምን አላሳየውም፣ ቪዲዮ ላይ አላስገባሁት፣ ምክንያቱም ቪዲዮ እንዲረዝም አልፈለግኩም። ሌላ ጊዜ ደግሞ በረከቦት ምናምን በደንብ አድርጌ ቆልቼ ምናምን ሳፈላ አሳያችኋለሁ። አሁን ግን እዚችው ቦታዬን ሳልቀይር እንዳልኳችሁ የተቀባውበት ቦታ እንትን እያልኩ ነው፣ ቡላዬን እየበላው ነው ማለት ነው። እንግዲህ እንደምታዩት በጣም የሚጣፍጥ ቡላ ነው እና እንግዲህ በመቀጠል ቡናዬን እቀዳለው ማለት ነው። ሰክኗል ቡናው፣ ስለዚህ አሁን ቡናውን እየቀዳው ነው ማለት ነው። ከዛ ቡናዬን እጠጣለሁ። በነገራችን ላይ ገንፎ ተበልቶ ሻይ ነው የሚጠጣው ይባላል። የፈለጋችሁትን መጠጣት ትችላላችሁ፣ ትኩስ ነገር ስለሆነ ችግር የለውም። ቡና የምትፈልጉ ቡና፣ ሻይም ከፈለጋችሁ ሻያችሁን። እኔ ግን ያው እግረ መንገዴን እንግዲህ ቂቤን ተቀብቼ ቡናዬን ጨስ ጨስ አድርጌ ቀለል ባለ መልኩ ቡናዬን እጠጣለሁ ማለት ነው። እንደምታዩት እንግዲህ ቡናዬን መጠጣት ጀምሬያለሁ። በጣም ቆንጆ ቡና ነው ያፈላሁት፣ ቆንጆ ነው። እንግዲህ እንደምታዩት ጭሱም ጨስ እያለ ፊቴ ላይ ቂቤው ሙዝት ብሏል። ጸጉሬንም ስቲም ስላረኩት ስቲመሩ በደንብ አቅልጦታል ቂቤውን። ስለዚህ እዛው በቃ ቅልጥልጥ ብሎ በቃ እየተንጎዳጎድኩ መስራት የምፈልገውን ነገር እየሰራው ትንሽ አቆይቼው ታጠበዋለሁ ማለት ነው። እንግዲህ ከዛ የቂቤን ውጤት እንግዲህ ሁላችሁም እንደምታውቁት ነው። ፊቴን እንደምታዩት ቡላው፣ ቡናው፣ ጸጉሬ ሁሉ ነገር አልቀረም። እንግዲህ
በጧቱ ማለት ነው ቀኔን እንደዚህ ቅቤ በመቀባት ጀምሬያለሁ። እንግዲህ እንጠጣ ብያለሁ በነገራችን ላይ ቡናውን እና እናንተም እንደዚህ እያረጋችሁ ቅቤያችሁን እየተቀባችሁ ቡናችሁን እየጠጣችሁ ቀናችሁን እንድታሳልፉ እመክራችኋለሁ። እንግዲህ ይሄንን ይመስላል ውድ ቤተሰቦቼ። እንግዲህ እንዳያችሁት የዛሬው የቅቤ አቀባብ ይሄንን ይመስል ነበረ። እናንተም እንግዲህ ሞቲቬት እንድትሆኑ ነው ቅቤ እንድትቀቡ፣ ለጸጉራችሁ ለፊታችሁ በጣም ጥሩ ስለሆነ ማለት ነው። እንግዲህ እንዳያችሁኝ ፊቴንም ጸጉሬንም በደንብ አድርጌ ተቀብቼ ስቲምም አድርጌ በጎን ደግሞ እንግዲህ ቁርሴንም ቡላዬን እየበላው እንደገና ቡና እየጠጣው እንግዲህ የቁርስ ሰዓቴን ወይም የጠዋት ሰዓቴን በዚህ መልኩ አሳልፍ ያለው። እናንተም እንግዲህ ሞቲቬት ሆናችሁ ቅቤያችሁን ተቀቡ ነው የምለው። እንግዲህ በተፈጥሮ ነገር መዋብ በጣም ደስ ይላል። ናቹራል የሆኑ ነገሮች በጣም አሪፍ ናቸው። ስለዚህ ቅቤ ተፈጥሯዊ ነገር ስለሆነ በጣም አሪፍ ነው። ጸጉራችሁን ፊታችሁን በኬሚካል ባልሆነ ነገር ከማበላሸት እንደዚህ በተፈጥሮ ነገር እየተቀባችሁ ራሳችሁን አሳምሩ፣ ራሳችሁን ጠብቁ እላችኋለሁ። እኔ እንግዲህ እንዳያችሁት አሁን ፊቴንና ጸጉሬን ስቲም አድርጌ ተቀብቼ አሁን እንግዲህ ቁርሴንም በልቻለሁ፣ ቡናዬንም ጠጥቻለሁ። እንግዲህ አሁን ደግሞ ሌላ የምሰራውን ስራ እየተንጎዳጎድኩ ትንሽ ጸጉሬንም እንግዲህ ትንሽ አቆየዋለሁ፣ ስቲም አድርጌዋለሁ። ግን ትንሽ እንዲቆይ ስለምፈልግ አቆይቼ ይታጠበዋለሁ ማለት ነው። ፊቴንም ትንሽ እንዲውልልኝ ይፈልጋለሁ። ስለዚህ ቅቤን ቅልጥልጥ ብዬ በጎን ቡናዬን ቁርሴን እንዳያችሁት በልቻለሁ ማለት ነው። ስለዚህ እናንተም እንደዚህ እያረጋችሁ ቅቤያችሁ እንድትቀቡ መክራችኋለሁ። ሰኞ የፋሲካ ጾም ይገባል ለሁላችሁም ለኦርቶዶክስ እምነት ተከታዮች በሙሉ ከኔ ጀምሮ ማለት ነው። ጾሙ የበረከት እንዲሆንልን እመኛለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር በያላችሁበት ይጠብቃችሁ። ኢትዮጵያ ሰላም ሰላሜ ነው። ባባይ ጋይስ፣ በጣም ነው የምወዳችሁ። ባባይ።